ዮኒ ለመልካም ወጣት ሲያስተምር ሰምቻለሁ። የሱ ትምህርት እንዳለ ሆኖ መልካም ወጣት ማለት ከማስመሰል ወደ መምሰል የሚያድግ ነው። መልካም ወጣት ማለት የማይቋረጥ ደግነት ባለቤት፣ ለሰው ደግ ለመሆን ሲነሳ የመነሻ ምክንያት የማይፈልግ፣ ደግ ለመሆን ሲነሳ የዘር መነሻ የማይፈልግ፣ የጥቅም መነሻ፣ የሃይማኖት መነሻ የማይፈልግ። ምክንያቱም እሱ ህይወቱ ከምንጩ ከተቀዳበት ህይወት እንጂ ከሰዎች ሪስፖንስ ስላልሆነ አያለው። ህይወት ለነሱ ከመብላትና ከመጠጣት ያለፈ ዲፊኒሽን ያላቸው፣ ለነሱ መኪና ብርቃቸው ያልሆነ፣ ልብስ ብርቃቸው ያልሆነ፣ ወንዝ ከተማ ሰንጥቆ እንደሚያልፍ እንደዛ በኢትዮጵያ ምድር ላይ እንደዚህ አይነት ህይወት ያላቸው ወጣቶች ነው ያለው። ወደ መምሰል ማደግ ማለት ወደ ዕውቀት፣ ወደ ጥበብ፣ ወደ ፍቅር፣ ወደ በረከት፣ ወደ መስጠት ማደግ ማለት ነው። እኛ ሀገር በየሰፈሩ ቧንቧ ስለሌለ ራቅ ያለ ቦታ ቦኖ አለ። ከቦኖ 2 ኪሎ ሜትር 3 ኪሎ ሜትር የራቁ ሰዎች በጠዋት ተነስተው ውሃ ቀርተው ይመጣሉ፣ ወረፋ እንዳይበዛባቸው። በቅርብ ያሉ ሰዎች ደግሞ ረፈድ አድርገው ይሄዳሉ። ማደግ ማለት ወደ ዋናው ምንጭ ወደ ቦኖ መቅረብ ማለት ነው። የናንተ የህይወታችሁ ምንጭ መንፈስ ቅዱስ የእግዚአብሔር ቃል የተቀበላችሁት ህይወት ሲሆን ደግነት አታቋርጡም፣ መልካምነት አታቋርጡም። ለምን? ሰዎች መልካም ስለሚመልስላችሁ አይደለም። እህል ሰጣችሁ አፈር፣ ወርቅ ሰጣችሁ ጠጠር እየተመለሰላችሁ፣ ቆሻሻ እየደፉባችሁ፣ ብዙ ነገር እያበላሹባችሁ፣ እናንተ ግን መፍሰሳችሁን አታቋርጡም። ለምን? ያለፈ ትዝታ ይስረኛ አይደላችሁ። ቪዥነር ሰው በህይወቱ የመጡት በህይወቱ የገቡ ኔጌቲቭ ነገሮች እንደ ስፕሪንግ የሚያስፈነጥሩ እንጂ ጠላቶች እንዳልሆኑ የሚቆጥር ሰው ማለት ነው። የመጀመሪያው ምጸልይላችሁ ከዚህ ስትመለሱ ወደ ኋላ ከሚጎትታችሁ ትፋታላችሁ። በደንብ አድርጋችሁ አሜን ባሉ። ወደፊት እንዳትሄዱ ወደ ኋላ ቢስባችሁ ያለፈ ስተታችሁ በኢየሱስ ስም ከህይወታችሁ ላይ ይቆረጣል። መጽሐፍ ሲናገር እንደዚህ ይላል፣ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸው፣ እነሆ አሮጌው አልፏል፣ ሁሉ ስም ሆኗል፣ አዲስ ሆኗል። እኔም እናንተም ዮኒን የምንወደው የምናከብረው ወደን ሳይሆን አክባሪው ስላከበረው ነው። እሱ ያከበረውን፣ እሱ የወደደውን፣ የእጁን ስራ የባረከለትን ለኛ መስማማት ብቻ ነው መፍትሄው እንጂ ዮኒ ዓለምን በሚያስደንቅ ሁኔታ ብዙ ጓዳ ገብቶ በእግዚአብሔር እርዳታ ድንቅ ስራ ሰርቷል። ለባለስልጣን በጊዜያችሁ ከሄዳችሁ እሱ የህይወት ውሃ ወንዝ አይደለም። እሱ ጥቅም ፈላጊነት ነው። የህይወት ውሃ ወንዝ ወደ ስልጣን አይደለም የሚፈሰው፣ ወደ ዘር አይደለም የሚፈሰው፣ ወደ መልክ አይደለም የሚፈሰው፣ ወደ ገንዘብ አይደለም የሚፈሰው፣ ወደ ሰውየው የውስጥ ማንነት ነው የሚፈሰው። ቤተክርስቲያን ማለት ከአማራም ከኦሮሞም የሆነ አማራም ኦሮሞም ያልሆነ ከከምባታም ከጉራጌም የሆነ ከምባታም ጉራጌም ያልሆነ አንድ አዲስ ሰው ማለት። ጴንጤ ጋር ማምለክ፣ ኦርቶዶክስ ጋር ማምለክ፣ የዛኛው ዘር ጋር አለመቀላቀል ይሄ የሰው ባህሪ አይደለም፣ የእንስሳ ባህሪ ነው። በነገራችን ላይ አንበሳ ሚስቱን ወይም ልጁን ስታጠቁ ካየ ዘሎ ያጠቃል፣ ትብብር እዛም አለ። ጅብም የቅርቡን ጅብ ስታጠቁ ካየ አብሮ ያጠቃል፣ አብሮ ይከላከላል። እነሱም ያውቁበታል። በሰፈር መቧደን አንበሳም ያውቅበታል። አንበሳ የማያውቀው ከሰፈሩ ራቅ ብሎ መነጋገር ነው። ጅብ የማያውቀው ከሰፈሩ ራቅ ብሎ መነጋገር ነው። እኛ ሰዎች ነን፣ የምናስብ፣ የምናሰላስል፣ መልካምን ነገር መምረጥ የምንችል። እንደ አንበሳ በቅርብ ዝምድና የምንቧደን ሳይሆን ለሰዎች የምንተርፍ የምንሻገር መሆን አለብን። በክርስቲያን ልብ ላይ የሚጣደው አብ ነው፣ የሚፈላው ወልድ ነው፣ የሚገነፍለው መንፈስ ቅዱስ ነው። ክርስቲያን ራባራባጋ ጃና ማጥራ ምናምን ብሎ ልሳን አውርቶ ሲያበቃ ከውስጡ የሚገነፍለው ፎርጊቭነስ ነው። ደግነቱ ወደ ብሔሩ ከሆነ ክርስትና አያውቀውም። ፖርናጌን አላደረክም። ዛሬ ደግነታችሁ የሚፈሰው ወዴት ነው? በጎነታችሁ
አለባችሁ። ትብብራችሁ የሚፈሰው ወዴት ነው? ወደ ራሳችሁ ብሔር፣ ወደ ራሳችሁ ጥቅም፣ ወደ ራሳችሁ ቸርች። ይሄ የፍጥረታዊ ሰዎች ህይወት ነው። ያመኑ ሰዎች የዘር ባውንደሪ አይዛቸው፣ የሃይማኖት ባውንደሪ አይዛቸው፣ የገንዘብ ባውንደሪ አይዛቸው። 2012 ለዮኒ የይቅርታ ዓመት ብሏል። ለኛ ደግሞ የብልጽግና መሰረት የሚጣልበት ዓመት ነው። በ2030 በአውሮፓዎቹ አቆጣጠር ኢትዮጵያ ከ1 እስከ 5 ግዙፍ ኢኮኖሚ ካላቸው አፍሪካ ሀገራት አንዷ ትሆናለች። ይሄንም ማቆም የሚችል የለም። ለልጆቻችን ፍቅር፣ ለህዝባችን ይቅርታ፣ እኛም በማገልገል በቀረበው ዘመን ውስጥ ሳንከስር መጠቅለል እንዲሆንልን እግዚአብሔር ይርዳችሁ። ወገኖቻችን የምንወድ፣ አገራችን የምንወድ፣ በታማኝነት የምናገለግል የሰይጣንን ጩኸት ሳይሆን የእግዚአብሔርን በጎነት የምናስብ ህዝቦችን ሁን። ዮኒ ስላኮራህን በብዙ ደስ ስላለን እግዚአብሔር ባንተ አልልም በልጅ ይክፈልህ። ሌሎች ወንጌላውያን ይሄንኑ የመምሰል መንገድ እንድትከተሉ እግዚአብሔር ይርዳችሁ። ታናሽ ወንድማችን ዮናታን ከሱ ጋር የተሰለፋችሁት ሁሉ እጅግ በጣም የሚያኮራና የሚያስደስት ፕሮግራም ነው። በዚህ ወቅት በዚህ ዘመን በጀመርነው የከፍታ ጉዞ እንዲህ አይነት ፋናወጊ ዜጎች ብዙዎቹን የሚያፈሩ የሀገር ባለውለታዎች ከየትኛውም በላይ ትልቅ ጸጋና ትልቅ ሀብት ናችሁ። እጅግ በጣም ታኮራላችሁ። ዮኒ 30 ሺዎችን አስከትሎ በዚህ ከታደመ መሪዎቹንም በእጅጉ አነሳስቶ ለበለጠ ኃላፊነት እንዲታጠቁ ካደረገ እያንዳንዳችን እንደ ዮኒ ሆነን ደግሞ ሚሊዮኖቹን ማሰለፍና ታሪክ መስራት ይገባናል። ስለሆነም እኔ ስለዚህ ፕሮግራም ዮኒ ከጓደኞቹና ከባለቤቱ ጋር ሆኖ ግንቦት መጨረሻ ወይም ሰኔ ውስጥ ሲያካፍለኝ ራሴን ነው የጠየኩት። እንደ ከፍተኛ አመራር ይሄ ወጣት ይሄን ያህል እያሰበ ሲወጣ ሲወርድ መሪዎቹ ምን ያህል የቤት ስራችን እየሰራን ነው? በየአካባቢ ያለነው ለወቅቱ በሽታ እሳት አቀጣጣይ ሳንሆን ነፃ ሆነን ከህሊናችን ታርቀን ከወንበራችን ጋር ታርቀን ሁሉንም ልናገለግል ምን ያህል ታጥቀናል? ይሄ ሰው እየበለጠን ነው። እሱን ማዳመጥ አለብን። እሱን ማክበር አለብን። የዮኒን ሐሳብ ማክበር የእናንተን ተነሳሽነት ማክበርና ይሁንታ መስጠት የኢትዮጵያን ህዝብ ማክበር ነው። ታላቅ ሀገራችንን ወደ ከፍታዋ እንድትጓዝና የብልጽግና ዘር መዝራት ነው። በዚህ ሀገር በአሁኑ ሰዓት ተስፋ ብልጽግና መዘራት አለባቸው። 2012 የብልጽግና ጉዞ መሰረት ይጣልበታል የተባለው እጅግ በጣም ታላቅ መልእክት ነው። ይሄ መልካም ወጣት ትክክል አይደለም መቅረት አለበት የሚሉ ሰዎች አሉ። እናቴ አንቺ ምን ትያለሽ? መፍዙዝ ጧት ጠምቆ ማለት ይችላል። ባለው